ህወሓት አማራን ማጥቃትን ወደ ስልጣን መመለሻ አድርጎ ቆጥሮታል ሲል የአማራ ብልጽግና ፓርቲ ወነጀለ። የአማራ ህዝብ በኦሮሚያም ሆነ በሌሎቹ አካባቢዎች ዋጋ እየከፈለ ያለው በህወሓት የእጅ አዙር ጥቃት ነው ብሏል ፓርቲው። ፓርቲው ትናንት በምዕራብ ወለጋ ዞን ጉሊሶ ወረዳ በተፈጸመው ዘርን መሰረት ያደረገ ጥቃት የተሰማውን ጥልቅ ሐዘን ገልጿል። አስቴር ምስጋናው ዝርዝር ዘገባ ልካለች። ዛሬ በአማራ ክልል ብልጽግና ጽፈት ቤት የወጣው መግለጫ ቁጭትም ንዴትም የተንጸባረቀበት ነው። ህወሓት ከአርባ ዓመታት በላይ በዘለቀው የአማራ ጠል ትርክት የአማራን ህዝብ ከሌሎች ወንድም ህዝቦች ጋር የመነጠል ስራው ፍሬ እያፈራ መሆኑን ማሳያዎችን ገልጿል። ፓርቲው በኢትዮጵያ የመንግስት ምስረታ ሂደት ከሌሎች ወንድም ህዝቦች ጋር በመሆን ከፍተኛ ድርሻ የተወጣው የአማራ ህዝብ በኢትዮጵያ ግዛት ሁሉ ሀገሬ ብሎ ለረዥም ዘመናት የኖረ በመሆኑ የህዝቡ አሰፋፈርና ያኗኗር ዘይቤ ለጥቃት ተጋላጭ እንዳደረገው ጽህፈት ቤቱ አመልክቷል። የአማራ ህዝብ በኢትዮጵያዊነቱ ጽኑ እምነት ያለው በየትኛውም የኢትዮጵያ ክልል መኖር፣ ተዘዋውሮ መስራት፣ ሀብት ማፍራት ህገ መንግስታዊ መብቱ መሆኑን ጠንቅቆ የሚያምን ህዝብ ነው በማለትም አክሏል። በዚህ እምነቱ የተነሳ በሁሉም የሀገሪቱ አካባቢዎች ሀገሬ ብሎ ይኖራል። ነገር ግን ህወሓትና መሰሎቹ በዘሩት የተዛባ አማራ ጠል ትርክት በየአካባቢው ይሳደዳል፣ ንብረቱ ይዘረፋል፣ አለፍ ሲልም የቡድን ጥቃት ይፈጸምበታል በማለት ይቀጥላል መግለጫው። ይህ ችግር የከፋው ደግሞ ህወሓት ከማዕከላዊ ስልጣኑ ከተነቀለ በኋላ እንደሆነ አመልክቷል። አማራን በማጥቃትም ከስልጣን የመመለሻ የቀውስ ሀዲድ አጀንዳ አድርጎ ይቆጥረዋል ይላል መግለጫው። ይህ የሚያሳየው ህወሓት እንደ ድርጅት ህልውናው ከቀጠለ በአማራ ህዝብ ላይ የሚደርሰው መፈናቀል፣ ግድያና ጭፍጨፋ መቀጠሉ አይቀሬ መሆኑን በማለትም አክሏል። የአማራ ህዝብ በኦሮሚያም ሆነ በሌሎች የሀገሪቱ አካባቢዎች ዋጋ እየከፈለ ያለው በህወሓት የእጅ አዙር ጥቃት መሆኑን ከክትትልና መረጃዎች እንዲሁም ከሁኔታዎች ተነስቶ እንዳረጋገጠም ጽህፈት ቤቱ ጠቁሟል። ኦነግ ሸኔ የሚሆን ሌሎች ጸረ ህዝብ የሆኑ ኃይሎች ያለ ትህነግ የፕሮፓጋንዳ የትጥቅና የፋይናንስ ድጋፍ ያን ያክል ለፌዴራልም ሆነ ለክልል መንግስታቱ አስቸጋሪ ባልሆኑ ነበር በማለትም አብራርቷል። እንደ ሀገርም ሆነ እንደ አማራ እየደረሰ ላለው ጥቃት ምንጩ የመቀሌ ግዞተኛ ቡድን ነው ብሏል ጽህፈት ቤቱ። ትላንት በምዕራብ ወለጋ ዞን ጎሊሶ ወረዳ ዘር መሰረት ያደረገ የቡድን ጥቃት መፈጸሙን እንዳረጋገጠ ነው የአማራ ብልጽግና ፓርቲ የገለጸው። የጥቃቱን መጠን ከፌዴራል መንግስቱ ጋር በመሆን እያጣራ እንደሆነም አመልክቷል። አጥፊዎችም በህግ አግባብ እንዲጠየቁ የፌዴራል መንግስቱን ጠይቋል። እየደረሰ ላለው ጥቃት ተጠያቂው ህወሓት በመሆኑና ይህ ኃይል የብሔራዊ ደህንነታችን የስጋት ምንጭ ከመሆን አልፎ የሽብርና የቀውስ ማዕከል ስለሆነ ለኢትዮጵያና ለቀጠናው ዘላቂ ሰላም ሲባል መንግስት ከመለሳለስና ከመሸከም ፖለቲካ ወጥቶ ለአንዴና ለመጨረሻ ጊዜ ስርዓት እንዲይዝ ለማድረግ ጊዜው አሁን እንደሆነም አመልክቷል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን በአማራ ህዝብ ላይ በየቦታው እየተፈጸመ ላለው የዘር ማጥፋት ወንጀል ሙሉ ኃላፊነቱን መንግስት ይወስዳል ሲል መግለጫ አውጥቷል። ንቅናቄው በትናንትናው ዕለት ማታ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ከ200 በላይ የአማራ ብሔር ተወላጆች በማንነታቸው ብቻ ተለይተው በጅምላ በተጨፈጨፉባቸው የዘር ማጥፋት የተሰማውን ጥልቅ ሐዘን ገልጿል። መንግስትም በአማራ ህዝብ ላይ የሚፈጸመውን ተደጋጋሚ የዘር ማጥፋት ወንጀል በስሙ ከመጥራትና ብሔራዊ የደህንነት ስጋት አድርጎ ጥቃቱን ከማስቆም ይልቅ እሽሩሩ በማለትና ወንጀሉን በማድበስበስ የወንጀሉ ተባባሪ ሆኖ ይገኛል በማለትም ወንጅሏል። ለአሜሪካ ስለሰጡኝ አመሰግናለሁ። ስሜ ሽመልስ አማራ ይባላል። በካሊፎርኒያ ስቴት ሎስ አንጀለስ አካባቢ ነው የምኖረው። መልካም። አቶ ሽመልስ አማራ ለትውውቁ አመሰግናለሁ። በሰዓታት የሚቆጠር ጊዜ የቀረው የዩናይት ስቴትስ ፕሬዚዳንታዊ ምርጫ ግራ ቀኝ እንደሚደግፉት እጩ መራጮች በቅድመ ምርጫው ድምጻቸውንም መስጠት የቻሉ እየሰጡ ነው። በነገው ዕለት ዋናው የምርጫ ዕለት ቀኑ ሙሉ የሚካሄደው የምርጫ ድምፅ ስነስርዓት ሲጠናቀቅ አንዳንድ መረጃዎችን የምናገኝ ይመስለኛል። ነገ በዚህን ሰዓት ምን ይጠብቃሉ? ምን አይነት ሁኔታ ይታያል ብለው ይገምታሉ? እስካሁን ባየነው ከመቼውም ጊዜ በተለየ የአሜሪካን ሕዝብ ነቅሎ ወጥቶ ቮት ለማድረግ እና ድምፁን ለማሰማት የተነሳበት ምርጫ ነው። የ2016ን 66% የሚያክል ሰው ቮት አድርጓል እና በጣም ብዙ ሰው ቮት ያደርጋል ተብሎ ይጠበቃል ከሌላው ጊዜ በተለየ። ይሄ እንግዲህ የሚያሳየው ህዝቡ በአሁኑ ሰዓት ላለው ለሚያነሳቸው ጥያቄዎች አንድ የሚፈልገው ለውጥ ወይም የማያው ነገር አለ ማለት ነው። እና ለዛ ሁሉም ሰው
የመሳተፍ ፍላጎቱን ያሳየበት ምርጫ ነውና ማክሰኞ ማታ ሙሉ በሙሉ ባይታወቁም በአጠቃላይ ድምጽ የሰጠው ሰው ቁጥር ከታወቀው በኋላ በፊት ከነበሩት ምርጫዎች በተለየ ብዙ ሰው የተሳተፈበት ምርጫ የሚሆን ውጤት እንደሆነ ጥርጥር የለውም። መልካም። አቶ ሽመልስ እንግዲህ እንደ መራጩ ስሜት እንደ መራጩ ፍላጎት ለኔ ይበጀኛል ያለውን መራጭ ለዚህ እጩ ድምጼን ብሰጥ በዚህ ምክንያት እያለ እርስዎ ለቀድሞ ምክትል ፕሬዚዳንት ጆ ባይደን ድምጾን መስጠት ወሰኑን ተረድቻለሁ። እስኪ ይንገሩን አቶ ሽመልስ ምንድን ነው ለምክትል ፕሬዚዳንት ጆ ባይደን ድምጾን እንዲሰጡ ምክንያት ያደረጉት? በምን ምክንያት እርሳቸውን የመረጡት ለፕሬዚዳንት ትራምፕ ከመስጠት ይልቅ? አመሰግናለሁ። በመጀመሪያ ደረጃ አሁን አሜሪካን ውስጥ ያለው የትራምፕ አድሚኒስትሬሽን ከሌላው ጊዜ በጣም የተለየ ቡድን ነው። ምርጫው በሪፐብሊካን እና በዲሞክራት፣ በሊበራል እና በኮንሰርቫቲቭ ያለ ልዩነት አይደለም። በፊት የተገኙትን የግለሰብ መብቶችን ወደኋላ ሊገፍ የሚችል አስቸጋሪ፣ አስፈሪና መሸነፍ ያለበት ቡድን አሁን አሜሪካን ውስጥ ስልጣን ላይ አለ። ይህንን በተመለከተ እኛ ብቻ ሳንሆን ሪፐብሊካኖቹ ራሳቸው ብዙዎቹ ወጥተው ለባይደን አሁን ቮት እያደረጉ ካምፔን እያደረጉ ነው። ለምሳሌ የሊንከን ፕሮጀክት የሚባለው ግሩፕ ሪፐብሊካኖች ናቸው፣ ግን የሚደግፉት ባይደንን ነው። ለምንድን ነው ሲባል የዚህ ቡድን የኮንሰርቫቲቭ ቫሊዩ ስራ አይደለም ያለው። በብዙ ትግል የተገኙትን ውጤቶችና የሰው እኩልነትንም ለማጥፋት የሚንቀሳቀስ ኃይል ስለሆነ መሸነፍ ያለበት ግሩፕ ነው ብለን እናምናለን። እኔና ጓደኞቼ ኢትዮጵያኖች አካባቢ ያደረግነው ነገር ምንድን ነው? ምርጫችን ድምፃችን ነው በሚል የኢትዮጵያን አሜሪካኖች ግንዛቤ በመፍጠር በየታው ያሉ ኢትዮጵያኖች በአሁኑ ምርጫ ላይ እንዲሳተፉ ቅስቀሳ ያደረግንበት ግንኙነት ነው የፈጠርነው። በሰላሳ ሴት ውስጥ ያሉ አበሾች ጋር ግንኙነት በማድረግ እና እንቅስቃሴ በማድረግ በአሁኑ ምርጫ ሁሉም ኢትዮጵያኖች፣ የመምረጥ መብት ያላቸው ኢትዮጵያኖች መሳተፍ አለባቸው። ይሄ ደግሞ እዚህ ሀገር ላሉት ጥያቄዎች የጥቁር መብት ይኸው አሁን በሄልዝ ኬር ምሳሌ ከሌላው ሀገር በበዛ ይኸው ሁሉ ሰው ሲሞት የትራምፕ አድሚኒስትሬሽን ትክክለኛ አመራር ሰጥቶ ይህን ነገር ባለመቻሉ ብዙ ሰዎች እየሞቱ በመሆኑ፣ የትምህርት ጉዳይ አሁን ከድሮ የበለጠ ውድ እየሆነ የድሃ ልጆች የመማር የማይችሉበት ሁኔታ ላይ መሆኑ፣ ኢሚግሬሽን በተመለከተ ቤተሰብ የሚገናኝበትን ፖሊሲ ወደኋላ መጣስ፣ ከዛ አልፎ አሁን ቅርብ ጊዜ ቦርደር ላይ የመጡትን ወላጆችና ልጆች ገንጥሎ ህጻናት ከወላጆቻቸው ጥለው ይዘው ወላጆቻቸውን መልሰው ዲፖርት በማድረጋቸው አሁን 540 ህጻናት ወላጆቻቸውን ማግኘት አልቻሉ። የት እንደደረሱ እንኳ ሳያውቁ መዝገብ እንኳ ሳይይዙና ፎቶግራፍና ስማቸውን ሳይይዙ ነው የበተኗቸው። በተጨማሪ አንድ ነገር ግን ለኢትዮጵያ ደግሞ በናይል ላይ ድርድሩን ለማፍረስ መሞከር አልነበረባቸውም። አሁን በቅርቡ ትራምፕም የተናገረውን ነገር አይተናል። ድርድሩንም ወደኋላ ለመጎተት የሞከረውትን ነገር አይተናል። በዚህ ላይ የኢትዮጵያ መንግስትና የተደራደሩትን ኢትዮጵያኖች ለማመስገን እወዳለሁ። ምክንያቱም ለመብታቸው ቁመዋል። ለኢትዮጵያዊነት የሚጠበቅ ለነፃነት የማስከበር ስራን ሰርተዋል። በሱ ሊመሰገኑ ይገባል እላለሁ። አዎ ይሄ መንግስት በኢትዮጵያ በኩል ቢሆን ለአሜሪካንም ቢሆን የሚበጅ የሚጠቅም መንግስት ስላልሆነ መቀየር አለበት፣ መሸነፍ አለበት ብለን እናምናለን። መልካም። ጠንከር ያለ አቋም እንዳለዎት ይበጀናል ከሚሏቸው ጭብጦች ጋር አገናኝተዋል። እዚህ በዩናይት ስቴትስ በርካታ ዓመታት እንደኖሩ ተረድቻለሁ። ኢትዮጵያን አሜሪካን በተለያየ ጊዜ ተሳትፏቸው ከፍና ዝቅ ሲል ተመልክተናል። በቀደሙ ፕሬዚዳንታዊ ምርጫዎች ወይም የአካባቢ ምርጫዎች ባያገባኛል እኔም ህይወት ልጆችም ለቤተሰብም ነው በሚል የነቃ ተሳትፎ አያደርጉም የሚል የቀደመ ትችት ነበረ። ምን ታዝበዋል? በአካባቢው በጓደኞቹ ከዚህ ቀደም መሰል እንቅስቃሴዎች ታደርጉ ነበር? ትልቅ ነገር ያየነው የጄኔሬሽን ወይም የትውልድ ልዩነት እንዳለ ይታየናል። ወጣቶቹ እዛ ሀገር ተወልደው ያደጉት አሜሪካን ኢትዮጵያኖች ይህን ሀገር የሚያዩበትና የእኔ ትውልድ የምናይበት አይነት ሁኔታ ልዩነት እንዳለ ይታየናል። የዛ ላይ ውይይት በማድረግ የበለጠ ግንዛቤ ለማድረግ መሞከር አለበት ብዬ አስባለሁ። ምንድን ነው ባጭሩ ይንገሩን እስኪ፣ የእርስዎ ትውልድ ምን ይመለከታል? የቱን ያህል ይሳተፋል? እዚህ የተወለደና ያደገው ወይም በልጅነቱ የመጣው ለድምፁን ለመስጠት የቀረበው ወጣቱ ትውልድስ ኢትዮጵያዊ አሜሪካዊ ምን ያያል? ምንስ ያህል ተሳትፎ አለው? ምን ታዘቡ? ልዩነቶቹ ምንድን ናቸው? እንደው ባጭሩ አሁን ለምሳሌ ያየሁት ነው ነገር ምንድን ነው? አሁን የኢትዮጵያን ነገር ትራምፕ ሲያነሳ የእኔ ትውልድ የበለጠ ያንቀሳቀሰው
እንዴት ኢትዮጵያ ተነካች? ኢትዮጵያን መብት ለምን ይጋፋል ከሚለው በብዛት የተነሳው የኔ ትውልድ ሌሎችን ጥያቄዎች ቢያይም ያገባኛል ብሎ የሚያደርገው እንቅስቃሴና ለመምረጥ ወይም ፖለቲካል አክቲቪቲ ውስጥ ለመግባት በጣም ውስን ነው። ራሱን ወጣ አድርጎ የሚኖር ህብረተሰብ ሆኗልና የኛ ልጆች ግን ኑሯቸው ኢትዮጵያዊ ሄሪቴጅ ቅርሳቸውን የትውልድ ሀገራቸውን ቅርሳቸውን ቢይዙም በነፃነት የኖሩ ትውልድ ልጆች መሆናቸውን ቢኮሩበትም ይሄ ሀገር ደግሞ ለሀገራችን ነው የምንኖርበት ነው። ስለዚህ እያንዳንዱ የህብረተሰብ ጥያቄዎች የእኛም ጥያቄዎች ስለሆኑ ጥሩ የፖለቲካ አመለካከት ያላቸው ጋር በመሰለፍ ሀገሪቱን ወደ ተሻለ ሁኔታ ማድረግ ግንዛቤና በዛ ላይ ደግሞ ተደራጅ መስራት ፍላጎት ወጣቶቹ አላቸው። ምሳሌ አሁን የ1964 ዓመተ ምህረት የሲቪል ራይት ውጤት እዚህ ሀገር የብዙ ጥቁር ሰዎች ትግልና መስዋዕትነት ያመጣ ውጤት ነው። በዛ ነው እኛ እዚህ ሀገር የመጣ ነው። በዛ ምክንያት ነው እዚህ ሀገር መተን መብታችን አስከብረን ተምረን ደህና ስራ ላይ ለማድረግም ምናምን የሞከር ነው። እና ያንን ግን በሚጎዳ ነገር ሲመጣ እንዴት የሚለው ላይ የመሰለ ፍላጎት ብዙ አላሳየን። ወጣቶቹ ግን የኛ ልጆች ግን ይህን ታሪክ ሪቨርስ ከሆነ ወደኋላ ከሄደ የሚመጣውንም ጉዳት የበለጠ ግንዛቤ አላቸው። አሁን በተለያየ ስቴት ላይ አሁን ብዙ ለምርጫው ላይ ሰውን እንዲመርጥ ምዝገባ የሚያደርጉ ስልክ የሚደውሉ ዙም ሚቲንግ እያደረጉ ቅስቀሳ የሚያደርጉት ብዙዎቹ ወጣቶች ናቸው። እና እሱ ተስፋ ይሰጣል፣ ደስ ይላል። መልካም የጎላ ተሳትፎ አለ እያሉ ነው አቶ ሽመልስ አማረ። የምርጫው ሂደት ተጠናቆ ውጤቶች የሚሰማበት ጊዜ ሩቅ አይደለም። በነገው ምሽት የቱን ያህል መረጃ እናገኛለን የምንመለከተው ይሆናል። ከምርጫው ሂደት በኋላ በሌላ መሰል አጋጣሚ እንደማገኘው ተስፋ አድርጋለሁ። ለአሁኑ አመሰግናለሁ። እግዜር ይስጥልኝ። አመሰግናለሁ። እግዜር ይስጥልኝ።